የአሜሪካን መንግስት የመጨረሻውን ማስጠንቀቂያ ለቲክቶክ በትላንትናው ዕለት ሰጥቷል። ለወራት ሲያወዛግብ የቆየውና በትላንትናው ዕለት የተወካዮች ምክር ቤት መጨረሻ ውሳኔ የተሰጠለት የቲክቶክ በሚቀጥሉት 9 ወራት ውስጥ በአሜሪካ ለሚገኝ ካምፓኒ ራሱን ካልሸጠ በስተቀር አሜሪካ ውስጥ መንቀሳቀስ አትችልም ተብሏል። በዚህም የ9 ወራት ጊዜ ተሰጥቶታል። ይህንን ተግበሪያ ሳይሸጥ ቀኑ ቢደርስበት ምናልባት የአሜሪካው ፕሬዚዳንት በጎ ፈቃዳቸው ከሆነ ብቻ 90 ቀናት ሊጨምሩለት እንደሚችሉም ዘገባው ያመለክታል። ከቀናት በፊት የአሜሪካው ፕሬዚዳንት ጆ ባይደን ቲክቶክ ቢታገድ እርስዎ ይፈርማሉ ወይ ተብሎ ሲጠየቁ ምክር ቤቱ ካሳለፈው እኔ ለመፈረም ወደ ኋላ አልልም ሲሉ ነበር የተናገሩት። እንደ አሜሪካው ባለስልጣናት ቲክቶክ የብሔራዊ ደህንነት ስጋት ነው ብለው ፈርጀውታል። በአሁኑ ሰዓት በማንኛውም የመንግስት መስሪያ ቤቶች ቲክቶክ እንዳይጠቀሙ መመሪያ ተላልፈዋል። ነገር ግን ፕሬዚዳንቱ ይህን መመሪያ ተላልፈው ቲክቶክን ሲጠቀሙ መገኘታቸው በመገናኛ ብዙሀን መነጋገሪያ ሆኖ እንደነበር ታስታውሳላችሁ። ይህ እንደተባለው ተግባራዊ ከሆነ 170 ሚሊዮን አሜሪካውያን በዚህ ይጎዳሉ። እንደዚሁም ደግሞ 7 ሚሊዮን የአሜሪካ ውስጥ የሚገኙ ድርጅቶችም በዚሁ ውሳኔ ተጎጂ ይሆናሉ። የአሜሪካ መንግስትም ራሱ ከቲክቶክ በቀጥታ የሚያገኘውን 24 ቢሊዮን ዶላር ሊያጣ ይችላል የሚል ዘገባ ወጥቷል። እንግዲህ ይህን ዘገባ ያመጣላችሁ ኢትዮጵያን ኢንፎርመር ነው።